እነሆ ደስታ። ደስታን ለሚፈልጉና ሰላምን ለሚሹ እግዚአብሔር ሰላምን ይሰጣቸዋል፣ ደስታንም ያመጣላቸዋል። የማይጠፋ የማይጠወልግ ብርሃን እግዚአብሔር ይሰጣቸዋል። ለተጨቆኑ ሕዝቦች፣ ለተሳደዱ ሕዝቦች፣ ሰላም ላጡ ሕዝቦች እና ንጹህ ለሆኑ ሕዝቦች እግዚአብሔር አምላክ ሰላምን ይመልስላቸዋል። የሚገላቸውንና የሚያሳድዳቸውን ነቅሎ የሚጠብቃቸውን እውነተኛ እረኛ እግዚአብሔር ያስነሳል። እናም ዛሬ እነሆ ደስታ በሚል ርዕስ መጥቻለሁ። እነሆ ደስታ የቅዱስ ጊዮርጊስን ቤተ ክርስቲያን እንድናሰራ ቆርቆሮ ማልበስ እንዳለብን እየጠየኳችሁ እየተሳተፋችሁ ያላችሁ እህት ወንድሞቼ በሙሉ አምላከ ቅዱስ ጊዮርጊስ በነፍስ በስጋ ይጠብቅልኝ እያልኩኝ የቅዱስ ጊዮርጊስን ቤተ ክርስቲያን ለማልበስ እናንተ እንደተጋችሁ፣ እንዲሁ አምላከ ቅዱስ ጊዮርጊስ ደግሞ በቸርነቱ በምሕረቱ ጸጋ መንፈስ ቅዱስ ያልብሳችሁ ያጎናጽፋችሁ እያልኩ አሁንም ብዙ ጉድለት ስላለብንና ማሟላት ያለብን ነገር ገና ብዙ ስለሆነ ከበረከቱ ለሚሳተፉ አሳትፉልኝ፣ አዳርሱልኝ እያልኩ እናንተም እንድትሳተፉ በድጋሚ በትህትና ጠይቃችኋለሁ። አምላከ ቅዱስ ጊዮርጊስ የልባችሁን መሻት ይፈጽምላችሁ። እነሆ ደስታ። በዚሁ አጋጣሚ አንድ ነገር ልነግራችሁ የምፈልገው አለ። ያው የቅዱስ ጊዮርጊስን ቤተክርስቲያን ጉልላቱን ሙሉ በሙሉ ወጪውን በመሸፈን እስከ መስቀሉ ድረስ ማሰራት የሚችል ሰው እንደተገኘ አብስረውኛል። ይሄ ትልቅ ደስታ ነው፣ ትልቅ የምስራች ነው። ስለዚህ እኛ ደግሞ ቆርቆሮውን ሙሉ በሙሉ መግዛት መቻል አለብን ማለት ነው። እሱን ካደረግነ በጣም ብዙ ትልቅ ስራ ነው የምንሰራው ማለት ነው። ምክንያቱም የአንድ ግለሰብ ቤት አይደለም፣ የሁላችንም የክርስቲያኖች ቤት ነው፣ የቅዱስ ጊዮርጊስ ቤት ነው። የእግዚአብሔር የአምላካችን ስጋው ደግሞ የሚፈተትበት ቤተ እግዚአብሔር ስለሆነ ተረባርበን የክረምት ሳይገባ ቆርቆሮውን ልናለብስ ይገባል። አሁንም ሌላኛው ደስታ ትናንት ግንቦት አንድ ቀን ሙሉ በሙሉ ቆርቆሮን ማልበስ የሚችለው ባለሙያ ኮንትራቱን ተፈራርሞ ጨርሶ ወደ ስራ ይገባል ማለት ነው። አሁን ይገባል። ትናንት ግንቦት አንድ ግን ኮንትራቱን ጨርሰዋል፣ ተፈራርመዋል። እስካሁን የደረሰኝ ነው። ስለዚህ በዛው በቤተክርስቲያን አካውንት የገባላቸው ሌላ ቦታ ላይ ያለ ብር እንዳለ ነግረውኛል። ከኔ ጋም የነገርኳችሁ ብር እና ከዛ በላይ የሆነ ብር አለ። ቢያንስ እግዚአብሔር አምላክ እንደረዳን ከ120 ሺህ ብር በላይ ሄደናል ማለት ነው። እስካሁን ሰው እየተሳተፈ አይደለም፣ ለምን እንደሆነ አላቅም። ቢያንስ እህት ወንድሞቼ አንድ ቆርቆሮ ለቅዱስ ጊዮርጊስ እንግዛ። ሲሆን 3-4 መግዛት ትችላላችሁ። በተለይ ውጭ ሀገር ያላችሁት 50 ዶላር 100 ዶላር ለእናንተ እርግጥ ነው በለፍታችሁ ነው የምታገኙት። የለፋችሁት ገንዘብ ደግሞ እንዲባረክላችሁ ቅዱስ ጊዮርጊስን ተማጽናችሁ እግዚአብሔርን ለምናችሁ በጎውን ነገር ብታደርጉ እግዚአብሔር ለእናንተ ያላሰባችሁትን ሀብት ያላሰባችሁትን ጸጋ ይሰጣችኋል ማለት ነው። እናም እኔም እግዚአብሔር አምላክ ቢረዳ በበኩሌ በዚህ ወር የማገኘውን የዩቲዩብ ቻናል ለሌላ ቤተክርስቲያን የምልም የምለው የለኝም፣ ሙሉ በሙሉ ለቅዱስ ጊዮርጊስ ገቢ አደርጋለሁ ማለት ነው። ስለዚህ እናንተም ከዚህ ጋር በማስቀምጥላችሁ አካውንት ሁል ጊዜ ባለው አካውንት ተሳትፋችሁ በአንድ ላይ የኛ እንዲገባ ስለፈለግኩ ነው። ካሁን በፊትም የኛ ለብቻው በምናሰባስብበት ለገዳማት ዕጣን ጧፍ በመገዛበት ለአባቶች ልብስም ሆነ የሚያስፈልጋቸውን ነገር በማደርስበት አካውንት ነው። በባለፈው ሰብስቤ ሙሉን ኮለን ሲሚንቶ እንዲገዛ ሆኖ ያነ የምታዩት የጎደለው ነገር የተስተካከለው ማለት ነው። ስለዚህ በእኛ በአንድ በኩል ባለው መንገድ እንዲሄድ ስለፈለግኩ ነው። እሱን ደግሞ እግዚአብሔር አምላክ እንዲያሳካልን በምትችሉት እህት ወንድሞቼ፣ እናት አባቶቼ እሺ በሉኝ። ቢያንስ ለቅዱስ ጊዮርጊስ አንድ ቆርቆሮ መግዛት መቻል አለባችሁ። ስለዚህ አሁን ደግሞ ይሄ ጊዜው እየሄደ ስለሆነ በጣም ተለተሎ መዳረስ መቻል አለበት። የምትችሉትን ነገ ዛሬ ሳትሉ ብትሳተፉ በአምላክ ቅዱስ ጊዮርጊስ ስም ደስ ይለኛል። እንደለበሰ ቆርቆሮ እንደለበሰ የምስራችሁን የማበስራችሁ ለእናንተ ነው። ከዛ በኋላም ብዙ ነገር ይቀራል። ግን አሁን ቆርቆሮ ካለበሰ ዝናቡ እንጨቱን ሲመታው በጣም ስለሚበላሽ ማለት ነው። እናም እነሆ ደስታ ይሄ ትልቅ የምስራች ነው። ውል መዋዋሉ ትልቅ የምስራች ነው። ስራው 100% እንደ እግዚአብሔር መልካም ፈቃድ እንደሚሰራና ቆርቆሮ እንደሚለብስ መንገድ እያየን ነው። ስለዚህ ደግሞ ይህንን ከነገርኳችሁ እናንተ ደግሞ በምትችሉት በቃ ቅዱስ ጊዮርጊስን እናልብሰው። እውነቴን ነው። ቅዱስ ጊዮርጊስ ለእኛም ይደርስልናል። ካላሰብነው ካልጠበቅነው መዓት ያድንናል፣ ይታደገናል። ጸጋውን ሞገሱን ለእኛም እንዲያለብሰን እንዲረዳን ሁላችንም በጋራ ሆነን
የወዳጃችን የአማላጃችን የታዳጊያችን የቅዱስ ጊዮርጊስን ቤት ልናለብስ ይገባላችኋለሁ። እነሆ ደስታ። ያው ዘመኑ አሁን ያለንበት ወሩ የደስታ ዘመን ነው። እናም የደስታ ዘመን እንዴት ነው ካላችሁኝ፣ ከዕለተ ምጽአት በኋላ ከትንሣኤ በኋላ ያለን ደስታ ይመስላል ምሳሌው። አሁን በበዓለ ሃምሳ በተለይ ደግሞ ከትንሣኤ እስከ ዳግሚያ ትንሣኤ ያሉት ቀናቶች እያንዳንዳቸው የዕለቱ ምሳሌ ሲኖራቸው፣ ምሳሌው ደግሞ ሙሉ በዓለ ሃምሳ በመንግሥተ ሰማያት የመኖር ምሳሌ ነው። እነሆ ደስታ ማለት በመንግሥተ ሰማያት አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ምጽአት በሚመጣበት ጊዜ ለፍርድ ሲመጣ ኃጥአንን በግራ ጻድቃንን በቀኝ አቁሞ ለጻድቃን ይፈርድላቸዋል፣ ለኃጥአን ይፈርድባቸዋል። ታዲያ ለዛን ጊዜ የሚበቁትና በቀኝ የሚቆሙት ቅዱሳን በዓለ ሃምሳን ይመስላሉ። በበዓለ ሃምሳ ዓርብ ረቡዕ የለም፣ ሁሉም ብሉት ነው፣ ጾም የለም። ምክንያቱም 40 ቀን ሙሉ ስለ ጾምነ ማለት ነው። ያም ማለት ከትንሣኤ በኋላ እረፍት ነው ለማለት ነው። ከዳግሚያ ትንሣኤ በኋላም ማለት አምላካችን ሙታንን ከሚያስነሳበት ጊዜ በኋላ ድካም፣ መውጣት፣ መውረድ የለም። ደከመኝ፣ ሰለቸኝ፣ የሞላልኝ፣ የጎደለብኝ የለም። እገሌ ላስደስተው ነው፣ እገሌ ላስቀይመው ነው፣ እገሌ ሊጣላኝ ነው፣ ሊጎዳኝ ነው፣ ሽፍታ ዘራፊ ሊያገኘኝ ነው፣ ጥላት ሊነሳብኝ ነው ብለን ከራሳችን ጋር አንጣላም በዕለተ ጉባኤ ከምጽአት ከትንሣኤ ጊዜ በኋላ። ምክንያቱም በቀኝ የሚቆሙት ጻድቃን ወደ መንግሥተ ሰማያት ስለሚገቡ፣ መንግሥተ ሰማያት ማለት ደግሞ የእረፍት ከተማ፣ የእረፍት ዓለም፣ እግዚአብሔርን እያመሰገኑ ቅዱሳን የሚኖሩባት፣ በምስጋና የሚጠግቡባት፣ በምስጋና የሚረኩባት፣ ንጹሐን የሚቀመጡባት እግዚአብሔር ያዘጋጃት ሰማያዊት ኢየሩሳሌም ናት ማለት ነው። ታዲያ በዚያን ጊዜ ልክ አሁን በደስታ የአምላካችንን የጌታችንን የኢየሱስ ክርስቶስን ትንሣኤ አይተን ተረድተን ሰምተን በደስታ እናያለን። የዛን ጊዜ አሁን በደስታ ጾሙን ጨርሰን እንበላለን፣ እንጠጣለን። ያለንበት ሁኔታ በጦርነት የተከበበ መከራ የበዛበት ሰላም የጠፋበት ቢሆንም እንኳን የጾሙት ክርስቲያኖች በጾሙበት ልክ እንዲሁ አምላካቸውን ደግሞ ለትንሣኤው ያበቃንን አምላካችንን እንኳን ለዚህ ያደረስከን ብለን እናከብረዋለን። እነሆ ደስታ። ትናንት ደግሞ ግንቦት አንድ ቀን እመቤታችን እግዝእትነ ማርያም የተወለደችበት ቀን ነው። ከደስታም በላይ ትልቅ ደስታ፣ ከምስራችን በላይ ትልቅ የምስራች የሆነበት ማለት ነው። እናም ኢያቄምናሐና ልጅ የላቸውም ነበር፣ ይሰደቡ ነበረ፣ ይተቹ ነበር። እግዚአብሔርን ስለማይወዱ ነው ልጅ አልባ ያደረጋቸው፣ ዘር የነሳቸው እያሉ አይሁዶች ይሳለቁባቸው ነበር። እነሱ ግን በንጽህና ሆነው እግዚአብሔርን እያገለገሉ ይጠብቁ ነበር። በሰባት ትውልድ የታየው ራእይ በኢያቄምናሐና በእመቤታችን ተፈጸመ። በእመቤታችን ሲፈጸም እመቤታችን አንድ የምትወደው ነገር አላት። ከሁሉ ማንን ትወጃለሽ ሲሏት ልደቴን ብላለች። የተወለድኩበትን ቀን እወደዋለሁ። እናቴ አባቴ ይሰደቡ ነበረ፣ የእነሱ ስድብ የተቀረፈበት ብርሃን ስለሆነ ደስ ይለኛል፣ እወደዋለሁ አለች። አዳም ገብሩ ለዲያብሎስ፣ ሔዋን ዓመቱ ለዲያብሎስ የሚባል አዳምና ሔዋንን የሚሰድብበት የሚቀጠቅጥበት የውሸት ፋይል ያዘጋጀው የዲያብሎስ ሰነድ እመቤታችን ስትወለድ ጠፍቷልና። ምክንያቱም ከእመቤታችን የተገኘው ከእመቤታችን አድሮ የተወለደው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የዕዳ ደብዳቤውን ፍቆልን ደምስሶልናልና። አዳምንም ሲሰደብ ሲገፋ የነበረው በሲኦል ሲንገላታ የነበረውን ወደ ቀደመ ርስቱ መልሷልና ይህንን ዕለት እመቤታችን ተወደዋለች። እኛም እመቤታችንን እግዝእትነ ማርያምን እናታችን የምንል ክርስቲያኖች ሁሉ እንወደዋለን፣ እናከብረዋለን። እመቤታችን በሊባኖስ ተራራ ተወለደች፣ በውጭ ተወለደች፣ ንፍሮ በሉ። እኛም ክርስቲያኖች የደይ ንፍሮ እያልነ በየሁሉም ክፍለ ሀገር ማለት ይቻላል ይበላል። እመቤታችንን እያስታወስን ማለት ነው። ኢያቄምናሐናን እያስታወስን እመቤታችንን እግዝእትነ ማርያምን የሚወድ ክርስቲያን ሁሉ እግዚአብሔርን ይወደዋል። ምክንያቱም እግዚአብሔር ንጹሕ ያደረጋትን የወደደ እግዚአብሔርን የወደደ ነውና፣ እግዚአብሔር ያነጻትን የኮነነ ግን እግዚአብሔርን የኮነነ ነው። እግዚአብሔር ንጹሕ አድርጎ የፈጠራት ማደሪያው አድርጎ 9 ወር ከ5 ቀን በአጭር ቁመት በጠባብ ደረት ተወስኖ ከተማዋ አድርጓት
ኪሩቤል በማህፀኗ ሆነው እያመሰገኑ የሰማች ናት። ይችነን እናከብራታለን፣ እናገናታለን፣ እናወድሳታለን፣ እናመሰግናታለን፣ ግን አናመልካትም። ምክንያቱም አምላካችን መድኃኒታችን ኢየሱስ ክርስቶስ እሷን የፈጠራት በእሷ ማህፀን አድሮ የተወለደው አምላካችንን ነው የምናመልከው። ነገር ግን ከልጇ ከወዳጇ ጋር በምልጃዋ ታስታርቀናለች። እናት በዓለም ያለች በምድር ያለች እናት ልጅ አላት። አዲያ ልጇ ኃያል ባለሞገስ ባለግርማ የሆነ እንደሆነ ማንም የማይቀርበው የማይጠጋው ከሆነ እናቱ ጠጋ ብላ ልጄ ይነንስ እንደዚህ ብታደርግ ትለዋለች። ማንንም የማይሰመው ልጇም የእናቱን ቃል ሰምቶ እሺ ብሎ ይታዘዛታል። እንዲሁ እመቤታችንም እሷን በምልጃዋ እንድታስምረን ስንጠይቃት ልጄ ወዳጄ ሆይ ማራቸው፣ ይቅር በላቸው፣ የምሕረት ፊትህን መልስላቸው እያለች ትለምንልናለች ማለት ነው። ስለዚህ እመቤታችን እንዲህ እንደምታደርገው ሁሉ ከፍጡራን በላይ ከፈጣሪ ደግሞ በታች የሆነችው እንዴት አደርጋለች? ከዛ በታች ደግሞ ጻድቃን፣ ሰማዕታት፣ ቅዱሳን ሁሉ በተሰጣቸው ቃል ኪዳን፣ በተሰጣቸው ጸጋ፣ በተሰጣቸው በረከት ያማልዱናል፣ ይረዱናል፣ ይታደጉናል። ቃል ኪዳናቸውም እስከ ዕለተ ምጽአት ድረስ አይጎልም። ምክንያቱም የዛን ጊዜ የእነሱን ቃል ኪዳን ዋጋ ሁሉ የምንቀበልበት ጊዜ ስለሆነ ዋጋቸውን አምላክ አሁን ቤትን ያሰራ ቤተ ክርስቲያንን ያሰራ በስም የዘከረ ለተራበ ያበላ ለተጠማ ያጠጣ እንግዳ የተቀበለ ይህንን ሁሉ እምርልሃለሁ መታሰቢያህን ያደረገ አይደለም የሚበላ የሚጠጣ እህል ውሃ ይቅርና ንጹሕ የእግዚአብሔር ውሃ ስለ ስም ቢሰጥ የጻድቁን ዋጋ ሰጠዋለሁ፣ የነቢዩን ዋጋ ሰጠዋለሁ፣ የሰማዕቱን ዋጋ ሰጠዋለሁ፣ ለመላእክትም የሰጠዋቸውን ዋጋ ሰጠዋለሁ። ስለዚህ ይህንን ዋጋ እንዲያገኝ በእኔ ወዳጆች በእኔ ባለመዋሎች እየታመነ መልካሙን ያድርግ ይላል። ስለዚህ እኛ ደግሞ ቅዱስ ጊዮርጊስን አምነን ተማጽነን ተማምነን አምላክ ቅዱስ ጊዮርጊስ እንዲረዳን ቅዱስ ጊዮርጊስ በቃል ኪዳኑን እንዳይለየን የተሰጠው ቃል ኪዳን ከእኛ ጋር ጽፍ ድርብ እንዲሆንልን ከሰማይ መዓት ከምድር መቅሰፍት እንዲያድነን ከመከራ እንዲታደገን ቤቱን እናልብስ። ቤቱን ስናልብስ የእኛ የተራቆጠ ሕይወታችን በጸጋ ይለብስልናል። ነገር ግን ይሄ የሚሆነው ገንዘብ ስላለን በመወርወር ብቻ አይደለም፣ ንስሐ ልንገባ ይገባል። በእውነትም ያለመጠራጠር እምነታችንን አጽንተን ቅዱስ ጊዮርጊስን በእንባ ልንማጸነው ይገባል። እግዚአብሔርን ተገቢ በሆነው መንገድ ውዳሴ ምስጋና ልናቀርብለት ይገባል። ይህንን ስናደርግ እግዚአብሔር አምላክ ለእኛ ይለመነናል፣ ይታደገናል፣ የልባችንን መሻት ይፈጽምልናል፣ ጸጋ መንፈስ ቅዱስንም ያለብሰናል፣ እጽፍ ድርብም ያደርግልናል ማለት ነው። ስለዚህ እኛ መልካሙን ነገር አድርገን እንድንከብር በመልካሙ መንገድ ከፍ እንድንል ከፍ ያለውን ስራ እንስራ ላለሁ። እናም የአካውንት ቁጥር እንደተለመደው ልንገራችሁ እዚህ ላይ 1025556518 ያዕቆብ ዘእልበረድ ይፈጸነ የሚል የእናንተ ገንዘብ የሚሰባሰብበት በረከት ለምታገኙ ሁሉ መንፈሳዊ ስራ የሚሰራበት የኔ አካውንት ነው። በዚህ ማስገባት ትችላላችሁ ማለት ነው። ሌላ የቅዱስ ጊዮርጊስ ነገር አስርግ ፈላጊ ስለሆነብኝ ነው እንጂ ዛሬ ግንቦት 2 ቀን ከሆነ ቦታ ስልክ ተደውሎልኝ አንድ ትልቅ አባት ነበሩ። በባለፈው የሆኑ ማህበርተኞች ወደ ወይብላ ማርያም፣ ሌላ ደግሞ አዲስ ዓለም ጊዮርጊስ የሚባል ቦታ ላይ ሌላም የተለያየ ቦታ ላይ ብዙ የበረከት ስራ የሰሩ ልጆች አሉ። እግዚአብሔር ያክብርልኝ። መብርሃን እሺ ትበላቸው፣ ግን አስፈላጊ ስለሆነ እዚህ ቦታ ላይ የእመቤታችን ቤተክርስቲያን ናት ብሎኛል። ወደ ደብር ሚካኤል የሚባል አካባቢ ነው አይ ቲንክ ካልተሳሳትኩ፣ ደቡብ ጎንደር ነው የሚመስለኝ፣ ሰሜን ጎንደርም ይሆናል፣ ማዕከላዊ ጎንደር ነው፣ ይቅርታ፣ ማዕከላዊ ጎንደር ነው። እዛ አካባቢ ወደ ላይ ቦታውን ለይተው አልነገሩኝም፣ ስልክ ደውለው ብቻ ነው። አልባሳት የላቸውም፣ መቀደሻ በጣም ከመኪና መንገድ የራቀ ሩቅ ቦታ ስለሆነ ልብስ የላቸውም። እጣን፣ ጧፍ፣ ዘቢብም በጣም ያጥራቸዋል፣ በተለይ ልብሰ ተክህኖ የላቸውም ብለዋል እና
የእመቤታችን ቤተ ክርስቲያን ነው። እመቤታችንን የምትወዱ እስከዛሬ መልካም ነገር የምታደርጉት ወንድሞቼ ልብሰ ተክኖ ከሌላቸው በተለይ ልብሰ ተክኖውን ብታለብሱልኝ እላለሁ። በመብራን ስም ነው የምጠይቃችሁ፣ ከዚሁ ላይ ማለት ነው። ይህንን አንድ ሰው ማድረግ የሚችለው ነው። በጣም ስለት ሰሚ ቤተክርስቲያን ናት። እናንተ ብላችሁ ይህንን ነገር ብታደርጉልኝ ልክ ከዚህ ቀጸላ ጊዮርጊስ ሂጄ እንዳሳየኋችሁ እኔም ይችንን ቤተክርስቲያንም ሂጄ ከቦታው ረግጬ ተሳልሜ ነው ማሳያችሁ ማለት ነው። ለእናንተም መልእክቱ እንደደረሰ አሳውቃችኋለሁ ማለት ነው። እግዚአብሔር ከሁላችን ጋር ይሁን። እመቤታችንን ተማጸኗት፣ ተማጽናችሁ አድርጉ እላለሁ። እናም አንድ ሰው መሸፈን ይችላል። በተለይ በተለይ ግን ይህንን እዚህ ላይ ስለተነገረኝ ዛሬ እዚህ ጋር ይህንን ቪዲዮ ሪከርድ ከማድረጌ በፊት የተነገረኝ ስለሆነ ባለተስፋ ቢኖር መድረስ ላለበት እንዲደርስ ነው ይህንን ነገር የምነግራችሁ ማለት ነው። በነገራችን ላይ መልካም የሆነና በጎ የሆነን ስራ የምንሰራው እኛ ማድረግ ስለፈለግን ሳይሆን እግዚአብሔር ሲፈቅድልን ነው። ከዛ ውጪ ገንዘባችን ሁሉ ለማይረባ ነገር ነው የሚውለው። እርግጠኛ ሆኜ የምነግራችሁ ራሳችሁን ተመልከቱት። የምታወጡት ገንዘብ አያንሳችሁም፣ ግን ያወጣችሁበት ነገር ሁሉ አያስደስታችሁም። መልካም የሆነውን ነገር ደግሞ ልታደርጉ ስትሉ መሰናክል ይበዛባችኋል፣ ገንዘቡ ያጥርባችኋል፣ ኧረ ሌላ ጊዜ አደርጋለሁ እያላችሁ በሀሳብ እንድትምታቱ ስጋ ነው ወዳጅ ያደረገው። በስጋችን ምክንያት የሚያጠቃን ዲያብሎስ የተለያየ ምክንያት ሲሰጠን ለማይጠቅመንና ለማይረባው ነገም ኑሮ ምንም አይነት ዋጋ ለማይሰጠው ነገር ግን ያለመጠራጠር ያለመሸማቀቅ ብዙ ገንዘብ እናወጣለን ማለት ነው። ስለዚህ ያለመጠራጠር ለማይረባን ነገር ብዙ ገንዘብ የምናወጣ ከሆነ እንደው ለሚጠቅመን ለነፍሳችንም ለስጋችንም ክብር ለሚያሰጠን ለቅዱስ ጊዮርጊስ ሳንጠራጠር ነገ ዛሬ ሳንል አሁኑኑ እናድርግ። ይህንን ብታደርጉ በእውነት የምነግራችሁ ነገር ቅዱስ ጊዮርጊስም ነገ ዛሬ ሳትሉ የልባችሁን መሻት ይፈጽምላችኋል። ግን እንዲያደርግላችሁም ሃይማኖትኪ ሕይወት ተኪ ነውና ሃይማኖትሽ አድኖሻል፣ ባመንበት ልክ ስለሆነ ደሞዝ የምናገኘው ዋጋችን የሚሰጠን ፍጹም ሆነን እንጠይቀው፣ ፍጹም ሆነን እናድርግ። ፍጹም የሆነውን መልስ ነገ ዛሬ ሳትሉ ታገኙታላችሁ። በነገራችን ላይ በቀጸላ በቅዱስ ጊዮርጊስ በባለፈው ያንን ኮለኑን ልናሰራ ስንሄድ በዚያን ጊዜ ብዙ ሀሳባቸውን እየተናገሩ የቅዱስ ጊዮርጊስን ህንፃ ቤተክርስቲያን ለማስቀጠል ሲለፉ የነበሩ እህት ወንድሞቼ በውስጥ መስመር እንደው ቅዱስ ጊዮርጊስን ለምኘው ነበረ፣ እንዲያሳካልኝ ተማጽኘው ነበር፣ ጸሎቴን ሰምቶኛል፣ ልመና የተፈጽሞልኛል፣ ችግሬ ተወግዶልኛል፣ ለቀጸላ ቅዱስ ጊዮርጊስ ቤተክርስቲያን ካህናት ንገርልን ያሉኝ ወንድሞቼ እህቶቼ አሉ። ስለዚህ እናንተም እንደዚህ አይነት ነገር እንዲፈጸምላችሁ ጭንቀታችሁ እንዲወገድላችሁ ቅዱስ ጊዮርጊስን ተማጽናችሁ ተሳተፉ ከበረቱ ከቶ ላለው። ምክንያቱም የግለሰብ ቤት አይደለም። እኔ ያለሁበትን ሁኔታ ነግሬያቸዋለሁ። ትንሽ ሀዘን ላይ ነው፣ በጣም አጋጣሚው ከበድ ይላልና በዚህ ቪዲዮ ላይ ያን ያክል ማውራት አስፈላጊ ስላልሆነ ነው። እና ይህም ቢሆን ግን የቅዱስ ጊዮርጊስ ነገር በጣም ተንጠልጥሎ ቤተክርስቲያኑ ዘንድሮ ዝናብ ከመታው እንጨቱ ስለማይረባ ከዚህ የበለጠ ጭንቀት ስለሌለ ወደዚህ መሄድ ስላለብን እናንተም እንድትተባበሩኝ እየጠየኳችሁ ነው። በእመብርሃን በእግዝእትነ ማርያም ስም በሰማዕቱ በቅዱስ ጊዮርጊስ ስም ማለት ነው። በእውነት እሺ በሉኝ። የምታደርጉት ለራሳችሁ ነው፣ ለእኔ አይደለም። እኔ ግን እዛ ያሉት እናቶች፣ አባቶች፣ ሰበካ ጉባኤዎቹ ሁሉም እባክ ብለው ለምነው ከዛ አንድ አባት ናቸው ያገናኙኝ የቦታው ላይ አባ ኃይለማርያም የሚባሉ ጥንታዊ የሆነ የአርባዕቱ እንስሳ ቤተክርስቲያን ነው የሚኖሩት። ቀልቀል አርባዕቱ እንስሳ ይባላል። ከዛ ሄጄ ቦታውን ካየሁት በኋላ ለእናንተ አደረስኩ። እናንተ ደስ የሚለውን ነገር አደረጋችሁ። አሁን ደግሞ ቆርቆሮውን ማልበስ አለብን እያሉ ነው። ጉልላቱ ከተቻለ ቀላል ነገር አይደለም። በነገራችን ላይ የትልቅ የምስራች ነው። ጉልላቱ አይ ቲንክ ከ500 ሺህ ብር በላይ ይጠይቃል፣ በእርግጠኝነት ማለት ነው። አይጠቅመውም። አሁን ላይ ውድ ነው የሚሆነው። ወደ 600 ሺህ ብር ሁሉ ሊጣጋ ይችላል። ይህንን እንግዲህ አንድ ባለተስፋን ያሰራለው ያላለ እግዚአብሔር አምላክ ያንን ሰውም የልቡን መሻት ፈጽሞለት ጉልላቱ ተሰርቶ እኛም ቆርቆሮን አልብሰን ጣራው ላይ ሆኖ ታቦቱ ገብቶ ለማየት ያብቃን ማለት ነው። ቆርቆሮን እንጂ የምናለብሰው እንዳልኳችሁ ብዙ የሚቀር ነገር አለው። ግን ቆርቆሮ ከለበሰ በኋላ ቀስ ብሎ የሚሰራ ነው ሌላው ማለት ነው። ቆርቆሮ ከለበሰ በኋላ መሰራት የሚችል ነው ሌላው። ሌላው ቆርቆሮ ካለበሰ መሰራት የማይችል ነው የቀረው ነገር ማለት ነው። ስለዚህ ቆርቆሮውን ማልበስ መቻል ስላለብን
በጣም እባካችሁ ሶስትም አራትም አምስትም እየሆናችሁ ቢያንስ ቢያንስ በቃ አንዳንድ ቆርቆሮ ግዙ። እርግጠኛ ሁኝ የምነግራችሁ ይህንን ቪዲዮ ብቻ አይደለም በዚህ ወር የምሰራውን ዩቲዩብ ብር ከሰጠኝ በዚህ ወር የምሰራውን ክፍያ ስለጀመረ ማለት ነው። ያን ያክል አይደለም ክፍያው፣ ግን ቢሆንም በደንብ ከታየ የዚህ ወር ሙሉ በሙሉ የቅዱስ ጊዮርጊስ ነው። ስለዚህ ይሄ ቪዲዮ እንዲታይ ራሱ ማድረጋችሁ ቪዲዮቹም ሸር ብታደርጓቸው ሌሎቹም ሲታዩ በዚህ ወር ያለው ሙሉ ገቢ ለቅዱስ ጊዮርጊስ ስለሚሆን የኔም ድርሻ ይሄ ነው ማለት ነው። ማለት እኔ አይደለሁም እናንተ አይታችሁት ነው ይህንም ለሱ የሚገባው ማለት ነው። እኔ እግዚአብሔር አምላክ ፈቅዶልኝ እንድናገር ስላደረገኝ ነው እንጂ ሁሉ ነገሩ የእግዚአብሔር ነው። የኔ የሆነ ነገር አንዳችም የለኝም ማለት ነው። እና እህት ወንድሞቼ፣ እናት አባቶቼ በቃ ምንም ልላችሁ አልችልም። ብዙ ነገር አድርጋችሁልኛል። ብዙ የተቸገሩ ገዳማትን ረድታችሁልኛል። ምግብ ለሚያስፈልጋቸው ምግብ አበልታችሁልኛል፣ አጠጣታችሁልኛል። አሁንም እያደረጋችሁ ነው። በእውነት እግዚአብሔር አምላክ ለእናንተም ሰላሙን ይስጣችሁ፣ ችግራችሁን እያስወገደ ተድላና ደስታን በረከትና ሰላምን ያምጣላችሁ ነው ምለው። እመብርሃን እግዝእትነ ማርያም በምልጃ ቃል ኪዳኗ በምድር በረከቱን በሰማይ ደግሞ ገነት መንግስተ ሰማያትን እንድታገኙ እንድናገኝ ምልጃ ቃል ኪዳኑ አይለየንም እና በጣም አደራ ነው የምላችሁ ማለት ነው። አደራ በጣም አበዛውባችሁ። እነሆ ደስታ ደስታ የሰው ልጅ ሰላም ነው። የሰው ልጅ ደስ የሚለው ምን ሲሆን ነው? ልቡ ሰላማዊ ሲሆን ነው። የሰው ልጅ ልቡ ሰላም ከሌለው፣ ከቤቱ እረፍት ከሌለው፣ አይምሮ ካልተረጋጋ ደስተኛ ሊሆን አይችልም። ለምሳሌ በስራችን ውጤታማ ልንሆን እንችል ይሆናል፣ ግን ከቤት ያለን የትዳር ህይወታችን ደግሞ ሰላማዊ ካልሆነ የስራ ውጤታችን ሁሉ ያዛባብናል። ነገር ግን ከእግዚአብሔር የሆነን እግዚአብሔር ሲሰጠን፣ ከእግዚአብሔር የተመረጠ ትዳር ሲኖረን፣ ከእግዚአብሔር የተሰጠ ህይወት ሲኖረን፣ እግዚአብሔር የፈቀደልን ስራ ሲኖረን፣ እግዚአብሔር እሱ የሚወደውን ነገር ስናደርግ ሰላም ይሰማናል። አንዳንድ ጊዜ አጋንንት ለወጥመድ ያዘጋጃል። አጋንንት በአይናችን በጆሮአችን ይሰልለናል። ከዛ ጆሮአችንና አይናችንን ተጠቅሞ ልባችንን ያዋልለዋል፣ ያምታተዋል። ከዛ በልባችን ተጠራጣሪዎች እንሆናለን። እናድርገው አናድርገው እያልን ራሳችንን ከሶስት ከአራት እንድንከፋፈል እናደርጋለን። ስለዚህ እግዚአብሔር በትዳራችን ደስታ እንዲኖር፣ በቤታችን ሰላም እንዲኖር፣ በስራችን ትክክለኛ ደስታ ትክክለኛ ስኬት እንድናገኝ ወደ እግዚአብሔር በትክክል መቅረብ መቻል አለብን። ወደ እግዚአብሔር ከቀረብን ፈተናዎች ሊበዙ ይችላሉ፣ ግን ፈተናዎቹን ማለፍ እንችላለን። ወደ እግዚአብሔር ካልቀረብን ግን ፈተናዎቹ መብዛት ብቻ ሳይሆን ያጠፉናል፣ አናልፋቸውም። እና ሰላም የሆነው አምላክ ሰላም እንዲሰጠን የተራቆትነውን ጸጋ መንፈስ ቅዱስ እንዲያለብሰን በንስሐ ታጥበን መልካሙን እናደርግላለው። አሁን ተማምናችሁ ተማጽናችሁ የቅዱስ ጊዮርጊስን ቤት አልብሱልኝ። በእውነት በቅዱስ ጊዮርጊስ ስም ነው የምለምናችሁ። በሰማዕተ ልዳ ማር ጊዮርጊስ አለቃ በሆነው በሚታደገው የሰማዕታት አለቃ ነው። የኢትዮጵያ ገበዝ ነው። የሚወዱትን የሚታመኑበትን ያድናቸዋል፣ ይታደጋቸዋል። ቢሩታዊትን እንዳዳነ ከዘንዶ ቅዱስ ጊዮርጊስንም የሚማጸኑትን አሁን ካለው የኢሉሚናቲ የዘንዶ አገዛዝ የአራዊቱ መንገድ ያድናቸዋል። ዘንዶ እያመለኩ ተንኮል፣ መተት፣ ሴራ ከሚያደርጉ ሰዎች ቅዱስ ጊዮርጊስ ይታደጋል። ስለዚህ ይህንን የመሰለ ወዳጅ በእውነቱ ቤቱን አይደለም በቆርቆሮ በእንቁ ቢያለብሱለት ለሆነለት ሰው ቢከብር ቢገን ከፍ ከፍ ቢል እንጂ ምን ያንሰዋል? ቅዱስ ጊዮርጊስ ገበዝ ነው። በመከራ ጊዜ ይነሳል፣ ሰማዕታትን ያስነሳል፣ ከሰማዕታት ጋርም ይዋጋል። አዎ ከኢትዮጵያ ሰማዕታት ጋር ቆሞ አብሮ ተዋግቷል። ለሚማጸኑት በየትኛውም የዓለም ክፍል ቢሆኑ በምስራቅ፣ በምዕራብ፣ በሰሜን በየትኛውም ቦታ ቢሆኑ
አምላከ ቅዱስ ጊዮርጊስ ብለው ለተማጸኑ ሰዎች ይደርስላቸዋል፣ ይታደጋቸዋል። ካጋንንት ስራይ፣ ከክፉ አድራጊዎች ሁሉ ወጥመድ ቅዱስ ጊዮርጊስ ይታደጋል። ይህንን የሚያውቁት ይመሰክሩለታል። እናንተም ወቁትና መስክሩለት። ተማጽናችሁ አምናችሁ ቅዱስ ጊዮርጊስን ጠይቁ ትላለሁ። በእውነት ደስታ ነው እያየን ያለነው። ውል ትናንት ተያዘ ማለት ቀላል ነገር አይደለም። ጉልላት ተሰራ ማለት በጣም ደስ የሚያሰኝ ነገር ነው። ስለዚህ ምንድነው ማድረግ ያለብን? እኛ ደግሞ ቆርቆሮውን በቃ ማልበስ መቻል አለብን ማለት ነው። በሌላ ሚዲያም ሰዎች እንዲያስተላልፉት መልእክት ተልኳል ብለውኛል። መተላለፉን አላውቅም፣ ግን በእኔ በኩል እስከዛሬ እነዚህ ማንቆርቆሮ ላይ የሚሳተፉ አሉ። ቀድሞ ከሞላልን ደስ ይለኛል። የተረፈ ነገር ቢኖረንም አምላከ ቅዱስ ጊዮርጊስ ረድተውን፣ ሌላ ብዙ የሚቀር ነገር ስላለ ኮርኒስ ስላለ የባለሙያ አላቸው፣ ቀለም አለ። እዛ ደግሞ ተኩስ በድንጋይ ነው የተሰራው ቤተክርስቲያኑ። በዛ ሁሉ ያ ሁሉ ወጪ የሚደረግበት ገና ያላነሰ ብር ስለሚጠይቅ ካልነው ከቆርቆሮ መግዣ በላይ ቢተርፈን ብር ስራ ላይ የሚውል ነው የሚሆነው ማለት ነው። ስለዚህ አሁን አስፈላጊ የሆነ አምና የዛሬ ዓመት ያንን ብር ለነሱ ያደረስኩት መቼ የነበረ መሰላችሁ? ግንቦት 10 ቀን ነበር። ግንቦት 10 ቀን የቅዱስ ጊዮርጊስን ሙሉን አሁን ላይ የምታዩትን ቤተክርስቲያን ተቋርጦ የነበረውን በውስጥ መቅደሱ በኩል ላይ ውጭ ላይ እንዳለ የቀስተ ደመናው ዙሪያው ተቋርጦ የነበረውን ሙሉን ብር ያስረከፍኩበት አምና ግንቦት 10 ቀን ነበር። ስለዚህ እህት ወንድሞቼ በቃ በዚህ እስከ በዚህ 2 ሳምንት 1 ሳምንት ውስጥ ጨርሰን አሰባስበን በቃ በጣም ሸር አድርጉልኝ። በእውነት ቅዱስ ጊዮርጊስን አምናችሁ ቢያንስ አንድ ቆርቆሮ ግዙ። በእውነት ነው የምላችሁ። ሲሆን 3-4 ቆርቆሮ መግዛት ትችላላችሁ። ይህን ሁሉ እኮ እግዚአብሔር ያደለው የሆነለት አይደርሰውም እንጂ ቢደርሰው አንድ ሰው መሸፈን የሚችል ከሆኑ ግን እኛ ተሰባስበን እንሸፍነው። ተሰባስበን በቀኙ እንድንቆም ከቅዱስ ጊዮርጊስ ጋር አምላካችን በዕለተ ምጽአት በሚመጣበት ጊዜ የቅዱስ ጊዮርጊስ ልጆች ናቸው ከቅዱስ ጊዮርጊስ ጋር አብረው ይቆሙ ብሎ በቅዱስ ጊዮርጊስ በኩል እንዲያቆመን ተሰባስበን በረከቱን እንሳተፍ እላለሁ። በእውነት እየተሳተፋችሁ ያላችሁ እህት ወንድሞቼ አምላከ ቅዱስ ጊዮርጊስ አሁንም ጨምሮ ጨምሮ ይስጣችሁ። በዚህ ብቻ አይደለም፣ በተለያየ ቦታ ላይ በተለያየ በረከት ስራ፣ መልካም በሆነው ስራ የምታደርጉ ወዳጆቼ በሙሉ እኔም አላውቃችሁም ቢሆን በየትኛውም ቦታ ላይ መልካም የምታደርጉት እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች እግዚአብሔር አምላክ ሁል ጊዜ ለእናንተም መልካሙን ነገር ያደርግላችሁ። የዲያብሎስን ወጥመድ አሽከላ እየበጣጠሰ ከተባረከ ከደግ ዘመን ያድርሳችሁ ያድርሰን እላለሁ። ስለዚህ እናም ለደስታ ለበረከት ለሰላም ስንል የቅዱስ ጊዮርጊስን ቤት እናልብስ። በእውነቱ እኛ ልብስ ገዝተን ስንለብስ ልብስ አለን እኮ ቅያሪ ልብስ ማለት ነው። እስኪ ቅያሪ ልብስ አለን። ሁላችሁን ራሳችሁን እዩት ነው በመብርሃን ቅያሪ ልብስ አላችሁ ከቤት በቃ ግን አረጀ ያ ልብስ ዝም ብላችሁ ሁላ ንጹህ ልብስ ነው አዲስ ነው ግን ሌላ ልብስ ማልገዛ ብላችሁ ካላችሁ ላይ ስላላችሁ ማለት ነው። አዲስ ልብስ ለብሳችሁ ስትገዙ ገዝታችሁ ስትለብሱ ፐርሰናል እናንተ ደስ አይላችሁ ይላችኋል። ይህ ምንድን ነው? ኑሯችሁ ለእናንተ አድርጋችሁ ማለት ነው ደስ የሚላችሁ የገዛ ገንዘባችሁ ነው። ከገንዘባችሁ በላይ ገዝታችሁም እንድትለብሱ ኑራችሁም ጤነኛ እንድትሆኑ ወጥተን እንድንገባ ወጥታችሁ እንድትገቡ የሚታደገንን የአምላካችን የእግዚአብሔር ባለመዋል የሆነውን መሐር ጊዮርጊስን ብናለብስ ደግሞ የሚሰጠን ሰላምና ደስታ አስተውላችሁታል? እሱስ ምንም የለውም እኮ ዝናብ እየመታው ፀሐይ እየተፈራረቀበት ያለ ቤተ እግዚአብሔር። ይህ ደግሞ አምላክ እኛን ለማዳን ብሎ የመጣው የአምላካችን ስጋውና ደግሞ የሚፈተትበት ቤት። ይህንን ስናለብስ ታዲያ ትልቅ ሰላም አይሰማንም? ከዚህ የበለጠ ሰላም ሳለ እና እግዚአብሔር ሰላሙን እንዲሰጠን እንዲያሳካልንና መልካም የሆነውን ነገር አድርገን እውነተኛ ደስታ እንድናገኝ እያልኩ መልካሙን ነገር እንድናደርግ መሳተፍ ለሚችሉት ሁሉ ለምታስቧቸው ወዳጆቻችሁ ይህንን መልእክት ሸር አድርጉላቸው። በቅዱስ ጊዮርጊስ ስም በእውነት ነው የምላችሁ። እግዚአብሔር ከሁላችን ጋር ይሁን። አብራችሁን ስለቆያችሁ በጣም አመሰግናለሁ። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘእልበረዲ ፈጠነ ነበርኩ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። እግዚአብሔር ያክብርልኝ። የአካውንት ቁጥሩን በድጋሚ ልንገራችሁ፣ ዲስክሪፕሽን ቦክስ ላይ እና
የኮሜንት መስጫ ቦታው ላይ አስቀምጥላችኋለሁ። በሱ ብታስገቡት ለእኔ ቀጥታ ይደርሰኛል ማለት ነው። ስለዚህ እናንተ ከእናንተ የሚጠበቀው ምንድን ነው? ለቅዱስ ጊዮርጊስ የገባ ብር ነው በሉኝ። ልክ በሜሴጅ የምትሉ ልጆች አላችሁ፣ በዋትሳፕ በቴሌግራም ላይ ለቅዱስ ጊዮርጊስ ህንፃ ማሰሪያ ይህን ያክል ብር እኔ ልኬያለሁ ብላችሁ ክርስትና ስማችሁንም አብራችሁ ላኩልኝ፣ በጸሎት እንዲያስቧችሁ ማለት ነው። ዋጋችሁ እጥፍ ድርብ እንዲሆን እግዚአብሔር